ሰላም ሰላም እንዴ ምን ሰላማችሁ ብዛ ሳሚ ነኝ እንግዲህ ውድ ኢትዮጵያውያን በየትኛው አላም ዳርቻ የምትገኙ ኢትዮጵያውያን ሰላማችሁ እንደ ምድር አሻዋ እንደ ሰማይ ኳክብት ይብዛላችሁ እንግዲህ ዛሬም ሁሉም እንደተለመደው መልካም የሆኑ ነገሮችና አስፈላጊ ማውራት ያለበትን ጉዳዮችን አጣራ አድርገን ወደ እናንታ ይዘንላችሁ የምንመጣው ይህ ሳሚ ቪዥንስ ቱ ቻናል ዞትር ወደ እናንተ መልካም የሆኑ ነገሮችን ይዞላችሁ ይመጣል ቤተሰብ በመሆን አብሮነታችሁንና አንድነታችሁን እንድታሳዩ በቲትና እጠይቃችኋለሁ ሰላም በያላችሁበት ብዝት ይበልላችሁ እንዴት አላችሁ እኔ ጋር ፈጣሪ የተመሰገና አይሁን ሁሉ ሰላም ነው ዛሬ ምን አዲስ ነገር ይዥላችሁ እንዲመጣሁት እንግዲህ አንዳንድ ሰዎች የምትገምቱት ይሆናል ብዬ ተስፋ አደርጋለሁ የገመታችሁ ካላችሁ ትክክል ገምታችኋል ያልገመታችሁ ካላችሁ ደግሞ ያልገመታችሁበትን ምግናት ራሳችሁ ይወቁ ነገር ግን ገመታችሁም አልገመታችሁም ነገር እኔ ዛሬ የመጣሁበትን ዋነኛ ጉዳይ የሚያሳያችሁ ወይም የምነግራችሁ ይሆናል እንግዲህ ክብራን ተመልካቾቼ ዛሬ የመጣሁበት ዋነኛ አላማ ላይ ሲገባ ብዙዎች ምናልባት ይህንን የማደርገው ንግግር በመልካምነት ወይም በቅንነት እንድትወስዱ ላሳስባችሁ እወዳለሁ ምክንያቱም ለምንድነ ካላችሁ ማንኛውም ነገር በመጥፎ አንግል ከተመለከተን መጥፎ ነው በመልካም ነገር ከተመለከተን መልካም ነው ስለዚህ የማደርጋቸውን ንግግሮች በመልካም ነገር ወስዳችሁ ይሄ እውነት ነው ወይ ውሸት ነው የሚለውን ራሳችሁ እንድታጣሩ መጀመሪያ መልእክቴን ላስተላልፍላችሁ ይወዳለሁ ምክንያቱም እኔ ለናንተ ይህንን ስላችሁ የማወራው ነገር ለናንተ ለህይወታችሁ ያላችሁበት ነገር ላይ ትክክል ከሆነ ትክክል ነው ብላችሁ ማረጋጋጫ ይሆንላችኋል ስተት ከሆነም ደሞ ስተት ነው ሳሚ በዚህ ነገር ትንሽ አልተረዳሁትም የምትሉት ነገር ካለ ደሞ ዲስክሪፕሽን ላይ የኢንስታግራም ሊንክ አስቀምጭላችኋለሁ በዛ ገብታችሁ ያለውን ነገር ሀሳብ አስተያየት ጥቆማ ሁሉንም ነገር እዛ መጠየቅ መላክት ትችላላችሁ ክብራን ተመልካቾች እንግዲህ ባጭሩ ወደ ዋነኛ ጉዳይ ላይ ሳልፍ እባካችሁ ይህንን መልእክት ላውዳይ ዘመዶቻችሁ ሽር እንድታደርጉ በክብሮት ነው የሚጋብዛችሁ ሽር ስታደርጉ የሚያየው ሰው የምጠቀምበትን ነገር ሁላችሁም ሀላፍነት ወስዳችሁ ሽር እንድታደርጉ ይጋብዛችኋለሁ ለአምስት ሰው ለሁለት ለሶስት ለአራት ለአስር ሰው ሽር በማድረግ አብሮነታችሁን እንድትገልጹ አሳሰብኳችሁ ዛሬ ምንድን ነው አዲስ ነገር ያልኩት ትናንትና ወዲያም በዚህ ሰሞን እየሰራ ባለው ቪዲዮ ላይ ብዙዎቻችሁ ጥያቄ ልኛል ብዙዎች በውስጥ ይመጣችሁኛል ብዙዎች ብዙ ነገር እያላችሁኝ ነው የምትገኙ ነገር ግን እኔ ከእንደዚህ ሀሳብ አንዳንድ ሰዎች ከምታስቡት ሀሳብ ትንሽ ረቅ ያላ ነው የኔ አላማይ እውነትና እውነት ብቻ ላይ የተመሰረታ ስለሆነ አሁን የምጠይቃቸውን ሶስት ጥያቄዎች ይሄንን ከመለሳችሁ እኔ ዝቅ ብዬ ይቅርታ ይጠይቃችኋለሁ ነገር ግን ይህንን ጥያቄ ካልመለሳችሁ ምንም እናንተን ይቅርታ የሚጠይቅበት ከዚህ ነገርም የሚመለስበት ነገር አይኖርም ማለት ነው ይህንን ሶስት ነገሮችን ከመለሳችሁ እኔ ለእናንተ ዝቅ ብዬ ማለት ነው አንገቴን ዝቅ አድርጌ ይቅርታ ይጠይቃችኋለሁ ስለዚህ ይሄ ሶስት ነገሮች ምን ምንድን ናቸው የሚያሳያችሁ ነግራችሁ ይሆናል ሶስት ነገርን በትክክል ይሄንን ነገር ካስረዳችሁኝ በኮሜንት የሚሆኑ በቪዲዮም ሆኑ መንገድ ይሄንን ሶስት ነገሮችን ለእኔ ከነገራችሁልኝ እኔ በትክክል ወደ እናንታ ተመልሼ ይቅርታ ጠይቄ ለእነዚህም ለሰዎች የሰራውትን ቪዲዮ አጥፍቼ ይቅርታ ይጠይቃችኋለሁ ስለዚህ ወደ ዋነኛ ሀሳባችን ላይ ሲገባ ምንድነው ጉዳዩ ምንድነው ሶስቱም ጥያቄዎች የምል ይሆናል ሶስቱንም ጥያቄዎች አጣሬ ባለ መንገድ የምነግራችሁ ይሆናል ሶስቱም ጥያቄዎች መጀመሪያ ላይ ወደ ጥያቄያችን ከመግባታችን በፊት ሳውዝ አፍሪካ ላይ አሁን በዚህ ሰዓት ተሰማርቶ እያገለገሉም ሆነ እየተገለገሉ ያሉት አገልጋዮችም ሆነ ተገልጋዮችን ስም ዝርዝር እስቲ ምን ኃይል አገልጋዮች ናቸው ሳውዝ አፍሪካ ውስጥ ያሉት የሚሉን መጀመሪያ እስቲ እንድትገነዘቡ የሚፈልገው ነገር በቅንነት ውሰዱ ብያችኋለሁ ሳውዝ አፍሪካ ላይ እስቲ በዚህ ወር ውስጥ ብቻ ምን አይል አገልጋዮች ምን አይል ተገልጋዮች ተገልጋዮች አገልጋዮች የሚለው ነገር ወደ ተገልጋዮች ወስጀዋለሁ ይሄ የራሴ ምርጫ ነው እናንታ የራሳችሁትን የፈለጋችሁትን ልትወስዱ ትችላላችሁ ያን ስል ግን ሁሉን አይወክልም ተገልጋዮች ስል እዛ üst ለመገላገል ወይም ላገለግል ወይም ሊገለገል ብሎ ይመጣ ይኖራል ሁሉን አይወክልም ስለዚህ እስቲ ናቸው ሳውዝ አፍሪካ ውስጥ በነዚ በአንድ ወር ውስጥ ሳውዝ አፍሪካ ውስጥ ላገልግሎት ብሎ ወይም ሊገለገል ወይም ላገለግል ብሎ ይመጣው ናቸው የምለውን እስቲ ላንብብላችሁ ላምብብላችሁ ዋና ርዕስ ጉዳያችን ከመግባታችን በፊት እነማን ናቸው ሳውዝ አፍሪካ ላይ ለአገልግሎት ብሎ በዚህ በአንድ ወር ውስጥ ብቻ እዚህ ከተፋሉት ወይም ሊመጡ አጀንዳ ቀጠሮ ይዞ ቀን እየጠበቁ አሉት እምናያቸው ይሆናል እስቲ አብረን እንመለከት ፕሮፌት ሄኖክ የምታውቁት ነው አገልጋይ ዮናታን አክሊሎ በጣም የሚወደው በጣም የማከብረው ብዙ ለውጦችን በህይወቴ የማይበት ጥሩ አገልጋይ ነው እንግዲህ ለምን ስም እዚህ ጻፍ ምልም አይጠፋም ዮናታን አክሌሉ እንግዲ ዘማሪ ቴዲ ወይም ቴድሮስ ይባላል ሁላችሁም ታቃላችሁ ፓስተር ጥጋቡ ዛሬ ነው ስሙንም አፖስትል ብሩክ እንዲሁም major uh, ታኬ uh, ስም ነው ምን አይል ነው እርዚ መቶ እርዚ መቶ ምን ነው ይህን ኃይል ማስረዘም ሜጀር ፕሮፔት ምሪክል ታኪ ለማንኛውም እሱንም እንግዲህ የተመለከታችሁት የምታውቁ ታቃላችሁ እኔ ከዚህ በፊት አላቀውም እስራኤል ዳንሳ እስራኤል ዳንሳ ታቃላችሁ ሁላችሁ ፕሮፔት ተስፋ ለኝ ፕሮፌት ተስፋ ለኝ አይሽም ፕሮፌት ዳዊት ዘማሪ አማን እነዚህ አስር ተገልጋዮች ወይም አገልጋዮች ካልኳቸው ውስጥ እባካችሁ እንዲሰመርልኝ የሚፈልገው ብዙዎች በስህተት እነዚህን ሰዎች ሁሉንም በጥቅልሉ የሚያስተምሩት ወይም የሚያስተላልፉት መልእክት መጥፎ ነው እያልኳቸው አይደለም አሁንም ልሰመርልኝ የምፈልገው እነዚህ አገልጋዮች ፕሮፌሰሮች እንዲሁም የተለያዩ ጸጋ ያላቸው ሰዎች የሚያስተላልፉት መልእክት ሴተት ነው እያልኳቸው አይደለም ነገር ግን ሳሚ ምንድን ነው ማውራት የፈለገው የምለውን ዋና ጉዳይ ስንገባ ሶስቱንም ጥያቄዎች በእነዚህ ሰዎች አያይዥ የማነሳው ጥያቄ ይሆናል መጀመሪያ ጥያቄ የሚሆነው መጀመሪ እንዴት መልሱልኝ የሚፈልገውና የሚፈልገው አንድ የታመመው ሰው አኪም ቤት ሲሄድ መዳኒት ይገዛለታል መዳኒት ካጣ ደግሞ እርዳታ የሚያደርግለት ሰው ከሌለ ያ በዛ በሽታ ውስጥ ተሸማቆ ይኖራል ወይም ታሞ ይኖራል ማለት ነው አንድ የታመመ ሰው ቤት ክርስቲያን ወይም እና እዩ ጩፋ ወይም እና እስራኤል ዳንሳ ወይም እና ፕሮፌት ሄኖጋ ሲሄድ ዘይት የተጸለው ዘይት 10 ወ 20 ወ ብር ነው ነገር ግን አንድ የታመመ ሰው እግዚአብሔር ያድነንኛል እግዚአብሔር ቤት ፋወስ አገኛለሁ እግዚአብሔር ቤት መድኒት አገኛለሁ ብሎ ሄዶ 5መቶ ብር ኪስ ውስጥ ላይ ይችላል 1 ብር ኪስ ውስጥ ላይ ይችላል 10500 ብር ኪስ ውስጥ ላይ ይችላል ስለዚህ ይሄ ሰው ገንዘብ ኪስ ውስጥ ከሌለ ያን ዘይት ገዝቶ እንዴት ነው መዳን የሚችለው ይሄ ወንጌል መሲበክ ነው ወይስ ቢዝነስ ማስፋፋት ነው መልሱልኝ ዘይት መሽጣት ይሄንን ዘይት ገዝታችሁ ተጠቅማችሁ ትዲናላችሁ ብሎ ዘይት መሽጣት ወንጌልን መስራት ነው ወይስ የእግዚአብሔርን ትእዛዝ መፈጸም ነው ወይስ የራሳቸውን ቢዝነስ ማስፋፋት ነው አንድ እንዲሰመርልኝ የሚፈልገው ዘይት መሽጣት ወንጌል መስራት ነው ወይስ የእግዚአብሔርን ትእዛዝ መስራት ነው ወይስ የራሳቸውን አላማ ማሳካት ነው አንደኛ ዘይት ያልገዛ ሰው ከዛ በሽታ ይዲናል ወይስ አይዲንም አዳምጣችኋል ዘይት ያልገዛ ሰው እዛ ቸርች ሄዶ ዘይት ያልገዛ ሰው ከዛ በሽታ ይዲናል ወይስ አይዲንም ገንዘብ ለማ በምን ይዲናል እሱን መልሱልኝ አንደኛ ጥያቄ ነው ሁለተኛ ጥያቄ ይህነኝ አሁን ስማቸውን የጠቀስኳቸው አስሩም አገልጋዮች መዳረሻውን ሳውዝ አፍሪካ ያደረጉበት አላማ ወይም ምክንያት ምንድን ነው ምን ይመስላችኋል እስቲ መልሱልኝ አንድ ሁለት ቢሆን ይሁን ችግር የለም እንለፍ በአንድ የወር ውስጥ አንድ ሁለት ቢሆን ችግር የለም እንለፍ አስር አገልጋዮች ይሄ ሲማቸው በይፋ የተጠቀሰ ነው ነገር ግን ስማቸውን የማላቀው ከነዚህ ጥንድ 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 ሆኖ የሚመጡ ማአት ናቸው ከነዚህ ጋር ጥንድ ሆኖ የሚመጡ ማአት ናቸው በአንድ ወር ውስጥ ይህን ናይል አገልጋዮች ከኢትዮጵያ ወደ ሳውዝ አፍሪካ የመምጣታቸው ዋነኛ እቅድና አላማ ምንድን ነው ነው መልሱልኝ መልሱልኝ ሌላ ሀገር ለም እውነት ለመናገር ወንጌል መስራት ከሆነ እኔ ወንጌል መስራት ብዬ እማም ነው ወንጌል አልደረሰበትን መድረስ ወንጌል ያልተሰበከበት ቦታ ላይ መስበክ ወንጌልን ለማያውቁት ወንጌልን ማሳወቅ ይሄ ነው ወንጌል መስበክ ብዬ እማም ነው እዚህ ጋር መጥተው እነኚህ ምንድን ነው እያደረጉ አለው እውነትም ወንጌል እየሰበኩ ነው ወይስ የራሳቸውን አላማ እያሳኩ ነው አሁንም እንዲሰመርልኝ የምፈልገው ወንጌል የሚሰበከው በሳውዝ አፍሪካ ብቻ ነው ወይስ በሌላ አለምም እየተሰበከ ነው መልሱልኝ እስቲ መልሱልኝ ወንጌል የሚሰበከው በሳውዝ አፍሪካ ብቻ ነው ወይስ በሌላ ቦታም እየተሰበከ ነው ይሄንን እንድትመልሱልኝ ከሚፈልገው ጥያቄ አንዱ ነው ሁለት ጥያቄ ጠይቃችኋለሁ ሶስተኛ የሚሆነው እንዲሁም ሀዲያ ሆሳና እያንዳንዱ አገልጋይ የሚሄድበት ምክንያት ምንድን ነው ሆሳና ያልደረሰበት አገልጋይ የለም ከኢዩ ጩሁፋ ተነስተው ከእስራኤል ዳንሳ ተነስተው ከሱራፌል ተነስተው ከጥጋቡ ተነስቶ ከኤንትኔ ከየገለመሌ ሆሳናን ታርጌት ያደረጉበት ምክንያት ምንድን ነው ጎንዶራ ሄዱም ጎጃም አይሄዱም ደሴ አይሄዱም መቀሌ አይሄዱም ጅጅግ አይሄዱም ድርዳው አይሄዱም ኦሮሞ አይሄዱም ብሾፍቱ አይሄዱም ናዝሬት አይሄዱም አዳማ አይሄዱም ስልጤ ውስጥ እንዲሁም ጉራጌ ውስጥ ወንጌል አይሰበክም ሆሳና ብቻና ብቻ ነው ወንጌል የሚሰበከው እስቲ መልሱልኝ አትፍረድ ያላችሁ ሰዎች ይህንን ጥያቄን እንድትመልሱልኝ ነው የምፈልገው አትፍረድ ያላችሁ ሰዎች ብቻ ነው ይህንን ጥያቄ እንድትመልሱልኝ አት አትፍረድ ያላችሁ ሰዎች እባካችሁ ይህንን ጥያቄ እንድትመልሱልኝ እፈልጋለሁ ምክንያቱም አትፍረድ የሚለውን ቃል ያለ አግባብ እየተጠቀማችሁ ነው አትፍረድ ያላችሁትን ቃል እስቲ ይህንን የጠየኳቸውን ጥያቄዎች አንተ ምናገባ አንተ ምናገባ አንተ ምን አገባ አይባልም በነገራችን ላይ አንተ ምን አይባልም እኔ የተሰመኝን ነገር ተናግሬያለሁ ውሸት ከሆነ አስረደኝ ይሄ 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 እንደዚህ ነው ያልኳቸውን እያንዳንዱን ኮንሰፕቶች አንስተ እኔንም መጠየቅ ትችላለ ማውራትም ትችላለ መደውል ትችላለ ስልክ ሰጣሃለሁ ይሄ እኮ ይሄ ነው ይሄ እኮ ይሄ ነው እንደዚህ እንደዚህ ነው ብላ ማስረዳት ትችላለ አስረደኝ እስቲ ንገረኝ እነዚህ ሰዎች እና ሳውዝ አፍሪካ ታርጌት ያደረጉበትን ምክንያት እስቲ ንገረኝ አስረደኝ ይህ ሁሉ ህዝብ በሚኖርበት አለም ላይ ሳውዝ አፍሪካ ና ሆሳናን ብቻ ታርጌት የተደረገበት አላማ የተደረገበት ሁሉም አገልጋዮች እንዲጎርፍ ምክንያት የሆነበትን ምስጥር እስ ንገሩኝ ኬንያ ሂዳችሁ አትሰብኩም ዱባይ ሄዳችሁ አትሰብኩም እስራኤል ሄዳችሁ አትሰብኩም ጀርመን ሄዳችሁ አትሰብኩም ካናዳ ሄዳችሁ አትሰብኩም አሜሪካ ሄዳችሁ አትሰብኩም መልሱልኝ እስቲ ይመልሱልኝ ዮናታን መጣ እስራኤል ዳንሳ መጣ ጥጋቡ መጣ አየላ መጣ አበባ መጣ በቀላ መጣ ተስፋ መጣ ሳውዝ አፍሪካ ነው እስቲ ይሄንን መልሱልኝ ወይስ እዚህ ነው ሁሉም አላማው ናቸው? አይ እኔ እውነት ሳውዝ አፍሪካ ሁሉም ያለው ወንጌልን የማያውቁ ናቸው ይሄን ናይል አገልጋዮች እንደ ጦር ሜዳ ግር ብሎ የሚመጣበት አክል ሳውዝ አፍሪካ እውነት ወንጌል አልተሰበከም። ይሄን ናይል ጥማት ይሄን አንድ ነገር ባይኖር የሆነ ነገር ታርጌት ባይደረግ ሳውዝ አፍሪካ እንዲው ይሄን ናይል አገልጋዮች እስከዛሬ ም ነው በዚህ ወር ብቻ ነው እንደምታወቀው በዚህ አመት ብቻ ወይስ ኢትዮጵያ ላይ በጦርነት ምናምን ብዙ ነገር ስለተጎዳ ሆነ ቸርች ለመክፈት ለመከፈት አሰባችሁ ቸርች ዝም ነው አንዱ ቤተ ክርስቲያን ላይ ላይ ሄዶ ቤተ ክርስቲያን ይከፍታል ይሄ ምን የሚባል ነገር ነው አንዱ ቤተ ክርስቲያን በራፍ ላይ ሄዶ ሌላ ቤተ ክርስቲያን እና ይሄንን አገልግሎት ነው ልንገለገል እኔ ጴንጤ ነኝ እኔ ጴንጤ ነኝ የምትሉ ኢየሱስ ያድናል አሜን አረ ኢየሱስ አዳኝነትን በመጽሐፍ ቅዱስ ውስጥ እኛ ሳናውራ ከሺ ጊዜ በላይ ኢየሱስ አዳኝ እንደሆነ ተነግረዋል ኢየሱስ አዳኝ እንደሆነ ብዙ ጊዜ ምንድን ነው አላማቸው አሁን እንግዲህ ሁላችሁም እንደምታውቁት ነው በዚህ ሰሞን እየተካሰሱ ነው ያሉት አንዱ የአንዱ ቸርች ላይ ፊት ለፊት መጥተው ቸርች ከፍተው አስቡት እግዚአብሔር ቤት እንዲሸቀጥ እዚህም ቸርች ነው እዚህም ቸርች ነው ምንድን ነው ወገነ እየተደረገብናለው ሳውዝ አፍሪካ በጥቁሮች ሌቦች የተሰቃየ ነው አን ሰው አሁን በነዚህ በኢየሱስ ስም በሚመጡ ሰዎች እንሰቃይ እንዴ ሱቅ ቸርች እንደ ሱቅ ልትከፍቱን በእኛ ላይ ቸርች እንደ ሱቅ አይደረግም እውነት አይደረግም ሳውዝ አፍሪካ እውነት ሞታችኋል ማለት ነው ልጆች እውነት ሞታችኋል ማለት ነው ሞታችኋል በቁም ሞታችኋል የምርን ነው ምላችሁ አልተረዳችሁም ይህን የእግዚአብሔርን መስራት ነው እግዚአብሔርን ማገልገል ነው እግዚአብሔርን ማገልገል እንደዚህ ነው እስቲ እግዚአብሔርን ማገልገል ነው አንድ በኩላሊት መም የሚሰቃይ አንድ አባት አለ አንድ እናት አለች አንድ ወንድም አለ አንድ እሂት አለ አንድ ሽብር ላክስቲ ሆስፒታል ላይ ህክምና አጥተው የሚሰቃዩ ማእት ናቸው ኢየሱስ ክርስቶስ ምንድን ነው ያለው ስሪ አበልታችሁኛል ስጤ ማጠጣችሁኛል ራቆቴን ሲሆን አልብሳችሁኛል እሱ ለብሶ ነው እንደዛ አለው ለማን ነው እንደዛ አለው ለእኛ ዛሬ እስቲ የእግዚአብሔርን ስራ ነው የሚሰሩት አትፍረድባቸው የምትሉ ሰዎች እስቲ የእግዚአብሔርን ስራ መስራት ነው አንድ ለታመመ ሰው እስቲ አምስት ሺህ ብር አውጥተስጥ ስጥ ለታመመ ሰው አንድ አስር ሺህ ብር አውጥተስጥ እግዚአብሔርን ስራ መስራት ነው ና ስራ ነው የምትሰሩት እስቲ እኒያችሁ የት አላችሁ እግዚአብሔርን ስራ መስራት ከሆነ እኮ የታመሙን መጠየቅ ነው ለተራባው ማብላት ነው ራቁት ለሆነ ማልበስ ነው ቤት የፈረሰውን ቤት ማሰራት ነው የተቸገረውን መርዳት ነው ሳውዝ አፍሪካ ላይ የምትኖሩ እውነት አገልጋዮችን መጥራት ነው ለእናንተ እግዚአብሔርን ማገልገል አገልጋዮችን መሰብሰብ አንዱ ሲመጣ ሌሎች እንደ ጎርፍ ተነስተው አንዱ መልካም ወጣት ስል አንዱ መልካም ቦስ ብሎ ይመጣል አንዱ ሁሌት መቶ ቸርች ከፍታለሁ ይላል ሁለት መቶ ቸርች የምትከፍተው ምን የአባቴ ውርስ እንዲህ ሀይ ምን እየሆናችሁ ነው ሳውዝ አፍሪካ ላይ የምትኖሩ ኢትዮጵያውያን እውነት ሲማችን ሊጠፋ ነው ሲማችን ሊጠፋ ነው ስለዚህ ልንጠናቀቅ ይገባል እኔ አሁን ይህንን የዛሬ ንግግር እንደ ቀልድ ወይም እንደ ተራ ሰው አድርጋችሁ ልትቆጥረኝ ትችላላችሁ አንድ ቀን ግን ሳሚ የሚባል ልጅ እንደዚህ ቢሉ አወርተዋል ይሄ ነገር እውነት ነው ለካ ብላችሁ እመኑኝ የምታመሰግኑበት ቀን ይመጣል አውቃችሁ ራሳችሁን ጠብቁ ብዙዎች ይህንን ስል ምንድነው የሚሉት ከእጃቸው ነጥቆ የሚወስድ ሰው የለም ከእጃቸው ነጥቆ እንደዚህ የሚያደርግ ሰው የለም ከእጃቸው እንደዚህ የሚያደርግ ሰው የለም ሰው ወዶ ነው የሚያደርገው አይ ነው ሰው ወዶ ፈልገው ለማድረግ ለመስጣት ፈልጎ ነው የሚሰጠው አቃለሁ እና አቃለሁ ይሄንን ጣንቅቄ በደንብ አርጌ አቃለሁ ሰው ፈልጎ ወዶ እንደሚሰጥ ስለዚህ ሰው ወዶ የሚሰጠው ሰው ፈቅዶ የሚሰጠው ለማን ነው የሚሰጠው ያን ሰው ተጠንቀቅ ራስህን ጠብቅ ማለት እና እኔ ምኑ ክፋት ምኑ ነው ስተት መልሱልኝ ስ እኔ ተጠንቀቁ ራሳችሁን ጠብቁ ገንዘባችሁን ጊዜያችሁን በገንቶ ቤዳ ላይ አትበትኑ ማለት እኔ ምንድኑ ጥፋቴ ምን አጠፋው እስቲ ኒገሩኝ መልስ እስቲ ራሳችሁን ጠብቁ ብዙ ሀሰት ነቢያቶች አለ ሳውዝ አፍሪካ ና ሆሳና ታርጌት ተደርጎበት አለ ወንጌል የሚሰበክበት ማአት ቦታ አለ ሳውዝ አፍሪካ ሆሳና ታርጌት ተደርጎበታል ስል ውይ ያላችሁ ሰዎች እኔ አትሴት እያልኩ አደለም ኮ የምትሰጠውን ነገር ይወቅ ገንዘብን የምትበትንበትን ቦታ ይወቅ ነው አልኩት ስለዚህ እኔ ምን አጠፋው አንድ ቀን ግን እመነኝ ታመሰግነኛለህ ዛሬ የሚያወራውን ንግግሬን ያላዳመጥከውም ግን አዳምጠም ችለ ብለ ያለፍከው ወንድም እህት ካለ አንድ ቀን ይገባሃል ከሐሰት ነቢያቶች ራሳችንን እንጠብቅ ዘይት መግዛት አያድንህም ቲሸርት መግዛት አያድንህም ወንድሜ ልንገር ቲሸርት መግዛት አያድንህም ኢየሱስ ነው የሚያድን ቲሸርት መግዛት ዘይት መግዛት አናውንሲንግ ኦይል ምንድን ነው ለማን ነው በራሳቸው ፎቶ በራሳቸው ብልቃጥ ይሄ የተጸለ ዘይት ነው ብሎ የሚሸጡ ዘይት ያዲናል ብለ የምታስብ ወዳጅ ካለ ወገን ካለ ለንገር ዘይት አዲንህም ዘይት አይለውጥህም የምለውጥ መልካም ስራ ነው የምለውጥ ደካማውን መጉበኛት ነው የምለውጥ የተራበውን ማብላት ነው የምለውጥ ለእግዚአብሔር አንገትን ዝቅ አድርገ መኖር ነው ልንገሪ አሁንም ወዳጄ በቅንነት ውሰደው ወዳጄ እኔ እያልኳለሁ እየፈረድኩ አይደለም አንድ ቀን ታምንበታለ አንድ ቀን ትረዳበት ዛሬ እኔ በቀልድ እንዲ እንደዚህ በትንሽ ደቂቃ ውስጥ የማስተላልፈውን መልእክት ይሁን ሆኖ የምታገኝበት ቀን ይመጣል ስለዚህ ተመትቶ ከመጣመም አስቀድሞ መጠንቀቅ እንድምባለው አውሉ መተው ማተው የለፋይበትን የደከምክበትን ዘመናትን ያስቆጠርክበትን ዲካምህን ላብህን ጣባ ደረክበትን ከሽጉት ከጩቂ እግዚአብሔር እያመለጠ የያከማቸውን ገንዘብ አውሬ እንዳይበላ ተጣንቀቅ ተጠንቀቅ አይ እምቢ አይሆንም የምትል ከሆነ እንግዲህ ፈጣሪ እንግዲህ መንገድህን ጨርቅ አርግልህ ምንም ይሄ ነው እኔ የተሰመኝ ይሄንን ነው እኔ ሰው ሆኜ ማውራት አለብኝን አውራለሁ መስማት አለመስማት ያንተ ፍላጎት ነው አሁንም ነግም የማይለውጥ አቋምን ሊነግራችሁ ይወዳለሁ። ሊነግራችሁ ወዳለሁ እግዚአብሔርን ማገልገል ትልቅ ነገር ነው እግዚአብሔርን ማገልገል ተስጦ ነው እግዚአብሔርን ማገልገል መታደል ነው ነገር ግን ዛይት እየገዛው እግዚአብሔርን አላገለግልም ልንገራችሁ ዘይት እየገዛው እግዚአብሔርን አላገለግልም ዛይት ገዝቼ ይሄ ዛይት ያድነኛል ብዬ አልገዛም ነው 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 ለዘመናት ደም የሚፈሳት ሴት ዘይት ገዝታ አይደለችም የተፋወሰችው በእምነቷ ነው የተፋውሰችው ስለዚህ ወዳጄ ወንድሜ እሄቴ እይ ድረስ ይህ መልእክት ለመላ ለጴንጤ ለፕሮቴስታንት እምነት ተከታዮች ይህንን የምታዳምጥ ወንድሜ ይህቲ ምን አገባህ አንቲ አትፍረድ አትፍረድ የምለውን ቃል የት መጠቀም እንዳለብን እንወቅ እየፈረድኩ አይደለም መጽሐፍ ቅዱስ ላይ ተነግሯል መጨራሻ ዘመን አሰተ ነቢያቶች ብዙ ተአምራትን እያደረጉ ይነሳሉ በሲሜም ብዙ ቦታ ቸርች ይከፍታሉ ተብሏል ያ የተነገረው ነገር በትክክል እየተፈጸማ ነው እኛ ግን መገንዘብ ማስተዋል ቆም ብለን ማሰብ ተሲኖናል ስለዚህ እናስተውል ራሳችንን ከመጻጸት በኋላ ላይ ለምን ለምን ፈጣሪ ለምን ከማለት ራሳችንን እንጠብቅ መዲከም ካለባችሁ ለእግዚአብሔር ቤት ዲከሙ መዲከም ካለባችሁ መልካም ስራ በመስራት ዲከሙ መዲከም ካለባችሁ ጥሩ ስራ የታመሙን በመጠየቅ ዲከሙ መዲከም ካለባችሁ ለተራባ እያበላችሁ ድከሙ ኢራቆት ለሆነ እያለበሳችሁ ድከሙ አገልግሉ ዛይት በመግዛት ቲሸርት በመግዛት የተለያዩ ቁሳቁስ በመግዛት ይህንን ዛይት ውስጄ ጀርባይ ዲነኝ አይዲንም ጀርባይክ ዛይት ገዝታ የምድን ጀርባ የለም ልንገሪ የኩላሊት ጠጠር በዛይት አይደለም የሚወጣው አንድ ሺ ሁለት ሺ ሶስት ሺ አራት ሺ አምስት ሺህ በብር የተተመነ ጻሎት ወንድሜ በአንድ ሺ ብር የሚጸለው ጻሎት በሁለት ሺ ብር የሚጸለው ጻሎት በአራት ሺህ በሶስት ሺህ በብር ተመድቦ የሚጸለው ጻሎት አያድን ይህም እና ክብራን ተመልካቾች በያላችሁበት ሰላምና ጤና እንድምድር አሸዋ እንድሰማይ ኳክብት ይብዛላችሁ ይህ ሳሚ ቪዥን ቻናል ነው እንዲሁም ኢትዮጵያን ላይፍ ኢን በሚለው በፌስቡክ ፔጅ የምታወቅ ሲሆን እዛ የማስተላልፋቸውን ጠቃሚ መልእክቶችን ለማግኛት ፎሎ አድርጋችሁ ተከታተሉ ጠቃሚ ከሆነ ትጠቀማላችሁ ማይጠቅም ከሆነ ትተዋላችሁ መስማት ማዳመጥ